ምንድን ነው? እሺ ሄሎ እንዴት ናችሁ? ነብይ ነኝ። ዛሬ ምን አሰብኩ መሰላችሁ? መክሊት የምትባል ጓደኛ አለች እኔና በላይ ማፈቅርሽ ባክ ተነክቶ ባህል እና ሞኝ ይፈልግ እናም ሰሞኑን ልደቷ ነውና ይሄን አጋጣሚ ተጠቅመን ማለትም ዛሬ ስንገናኝ ቪዲዮ ለመቅረጽ እሷን ሰርፕራይዝ ለማድረግ አሰብኩ። ያው ባለፈው ሰርፕራይዝ ያደረኩበትን ቪዲዮ ካያችሁት ሰርፕራይዝ የማድረግ ብቃቴ እስከዚህም ነው። ግን ከጊዜ ወደ ጊዜ እየተሻሻለ ይመጣል ብለን ተስፋ እናደርጋለን። እናም ዛሬ ያሰብነው ምን መሰላችሁ? አቤል ፌክ እባብ አለ እና በሱ እባብ እናስደነግጣት እና ከዛ በኋላ ትንሽ የካፌ ካምጥተን ያው ሻማ ላይ ወይ እሳት አድርገን ወይ ለኩሰን ምናምን ሀፒ በርዝዴ እንላታለን። እባብ አለ፣ ካፕኬክ አለ። ያው ድንጋጤው ይበልጣል፣ ግን ዋናው ቀኑን እንዳትረሳው ማድረግ ነው አይደል? አንተ ቢጨንቅ በጣም መክሊት እንዳታለቅስ ነው። ኬኩስ ነው የምንከቴ? ካፕኬክ አለ። ካፕኬክ ሰቢ ጥቁር ቸኮሌት። ሰላም ነው? ክር አለ? ክር ክር ኖርማል። ሲባብ የት ነው የሚገኘው? ጅማት አለኩ። ጅማት ነው ያው ክራ የሚባለው። ምን ይባላል ጅማት? እንደ አንቺ ነጋዴ ከሆንሽ እኮ አሁን ልክ ናችሁ። ክር ነው ብለሽ አሸጭም ያለው ነው። በዚህ እናስረው ነው ይሄንን ማለት ነው። እዛ ነው የሚታሰረው። ይሄንን አስረን ሰው ልናስረው። ይሄንን ልደቷ ነው እና ክር አስረን ልብሷ ላይ ልናደርግባት። ስትሮጥ ይከተላል። አሪፍ ጥሩ አሳባ ግፍ ነው ግፍ ነው። አሸጥም ማለት እንዴ? አሸጥም እ ይኸውልሽ ክሩን የሰጠችልን እሷ ነች ክሩን የሰጠችልን። በኋላ ብትደነግጥ። አሁን የቱ ጋር ነው ያለሽው? ወደ ኋላ ነው የምትመለሹ? ተመልሼ ከዛ እንደገና ወደ ሜጋል መለስ። አስፋልት ማለት ነው፣ ኮብልስቶን ምናምን ሳይሆን አስፋልት። አሁን ስሉስ ምናምን የሚል አይታይሽም? ስሉስ ፔንሲዮን፣ ከዛ አጠገቡ ያለው ትልቅ ህንጻ ስሉስ ፔንሲዮን አይታይሽም? ስሉስ ፔንሲዮን የቱ ጋር ነው? ረሳሽ? ስሉስ አንቺ እኔ ማላውቀው ነገር አለ ዝም ብለሽ ውረጂ ወደታች። አዎ ውረጂ፣ ቀጥ ብለሽ ነይ። ኮብልስቶኑን ምናምን ቀጥ ብለሽ ነይ፣ ታገኝናለሽ። ቀጥ ብለሽ እዚህ ስንት ቀረጻ ይጠብቅሻል መሰለሽ? እስኪ ክር አሰርክበት። ክር አረኩና እኔ ዲስትራክት አረጋታለሁ፣ አዋራታለሁ። ቀረጻውን ምናምን ቺንሁ ከያ ጂንሷ ላይ እንትች ነው የምትንጠለጠለው። ከዛ እባቡ አብራት ሂዳል አንድ ላይ ይከተላል። ዋኛለሽ ጥሩት። ፐርፌክት ፐርፌክት። የመጣሽ ነው መክሊት፣ ቀረጻ የምትቀረጽ መስሏት እየመጣሽ የሚጠብቃትን አላወቀችም። ምንድን ነው ችግር አለ እንዴ? በጣም ማሳፈሪያ። እንዴት ወራዳ? ስንቴ ነው ቀረጽ ነው ማለት እንዴ? ስንት ጊዜ? ስሪ መንዝስ ኤጎ እንዴ? ቤት ነው እንዴ ነሽ? ፕሊዝ አንተ እንዴ በእናትህ ፈራዊ እንዴ? አሁን የኔ ቆንጆ የኔ ፍቅር እያልኩ ልነካከሻለሁ። ገና አፍንጫሽን ልጎረጉሮ እዚህ ነው የምንቀረጸው? አዎ እዚች አስፋልቷ ላይ። እንዴ ቆይ አንዴ ናፍቆኛል። ማን? አይ ሰላማ እንደ ኧረ እንዴ ችበት ነው የመሰለው። ከዛ እሱ ምን አደረገ? መርማሪ ፖሊስ ቀጠረ አንቺን እንዲያሳድድ ማለት ነው። ከዛ በኋላ መርማሪ ፖሊስ ከቀጠረ በኋላ መርማሪው አንቺ ቺት ያረክሽ እንደሆነና እንዳልሆነ እያጣራ ነው፣ ቪዲዮ ማለት ነው። ግን ባልሽ ያየው በአጋጣሚ የሆነ ሰው መኪናው ስገቢ ነው ያየሽ ማለት ነው። ቺት አርጊ አታርጊ አያውቅም። ስለዚህ ምንድን ነው የምናደርገው? ምንድን ነው አንተ አረ ተከተለሽ ነው ሻማ ተነግን ሃፒ በርዝዴ ለማለት ነው። ሃፒ በርዝዴ ነበር ዝዴ
አይሽ ጓደኛሽ ግን ታቅ ነበርኩ ታቅ ነበር ይሁን ልጅ ይፈታ የሁንት ማርያምን እቺ ጓደኛ መስላሽ ነው አንተ ነው ራስ ተንቀጠቀጠ አረ ማሪ ምን ምንድን ነው አንተ አረ ሰሪኝ ምን ይሄ እንዴ እኔ ትርጨ ይቻለክ ደበኪ ነው አንተ ወይ አትርቀቀው ከው ማይለቀቅ ነገር የለም ነቢ በጣም ማከሪያ ውሻ ሌባ Happy birthday to you. Happy birthday, mom. Let's go. Wait, I'll land. እኛ ግን እንወድሻለን መክሊት እንኳን አደረሰሽ እሺ ከቀረጻ በኋላ ይሻላል ወይስ አይ አይ ከቀረጻ በኋላ ማረም እኔ ላ ብርክ አታት ብርክ ወደ ዘርግልኝ ብርክ ይዟት አንተ ግን ወንድ እንዴት እንደከተተው ሳቂ እየበጣል ብርክ ይወሩ ምንም ያልጠረጠ የውነት እሺ አሁን በቃ ወደ እንትኑ መግባት እንችላለን ኬክ ሽም አረ ለቀረጣ ያስፈልጋል ልጅ ከራ ምን መሰረ ያስበኝ ነበር ነው ተለቅ ያለ ኬክ አርገን ኬክ ውስጥ እባውን መክተት ሀዛን ዲዛይን ይዘው ያ እንደዛ ግን ኬኩ ትልቅ ኬክ አጣን እሱ ከባድ አሁን ካየችው በኋላ ፈርቷለች እባው እስኪ ፊቱን አዙርልኝ ወደ ካሜራ አናኮንዳ ወይ መክሊትን እንዲ ያዘለላት ይሄ ነበር ቀድም ምንድነው ያልኩሽ ሁሉ ነገር ይቀረጻል ከካሜራ የሚደበቅ ነገር የለም ቪሎግስ ያቹ ከባው በኋላ ልካለች ጨለላል እንትስ ይታጠፍ መሳብ ለጋዘው ሙዚቃ ይቀወጣል ምን ነው ለዚህ ልብሽ እኮ ነው እኔ ውይ አንቺ ልጅ ዛሬ ቀን ስንት ነው